ከሁሉ የባሰ ኃጢአተኛ ነኝ ነበርኩ። ነገር ግን ምሕረት ተደረገልኝ። ምሕረት የተደረገልኝም ኢየሱስ ክርስቶስ ወሰን የሌለውን ትዕግስቱን ከሁሉ የባሰ ኃጢአተኛ በሆንሁት በኔ ላይ በማሳየት በእርሱ ለሚያምኑትና የዘላለም ሕይወት ለሚያገኙ ምሳሌ እንደሆነ ነው። መሰሎቼ በእምነት እንዲያመልጡ ምሳሌ ሆናለሁ። ሳያምኑ እንዴት ሊጠሩት ይችላሉ? ማመን ይኖርባቸዋል። ስለ እርሱ ሳይሰሙ እንዴት ያምኑበታል? መስማትም ይኖርባቸዋል። የምትሠራውን ቃል የሚያበስረው ሳይኖር እንዴት ሊሰሙ ይችላሉ? ግን መስማት ይኖርባቸዋል። የምሥራቹን ቃል የሚያበስሩ ካልተላኩስ እንዴት ሊያበስሩ ይችላሉ? መልካም ዜና አብሳሪዎች መምጣት እንዴት ደስ ያሰኛል ተብሎ እንደተጻፈ ነው። ይሄን የምሥራቹን ግልማ መንገር አለብኝ። በእግዚአብሔር ጥበብ ምክንያት ዓለም በጥበቡ አልታወቀ ስላልቻለች በስከት ሞኝነት የሚያምኑት ለማዳን እግዚአብሔር በጎ ፍቃዱ ሆኗል። ወንድሜ ሞኝ ሁን። ትድን ዘንድ ፈቃደኛ መሆኑን አንድያ ልጁን ኢየሱስ ክርስቶስን ለሞት አሳልፎ በመስጠት ወደ አረጋገጠልህ አምላክ በእምነት ሩጥ። አትፍራ፣ አትፈር። የኃጢአት ብዛት ሳይሆን ወደር የሌለው ፍቅሩን አስብ። አንተ ትድን ዘንድ እግዚአብሔር መልካም ፍቃዱ ነው። ወንድሜ ሊያድን ቃል የገባው ከመላእክት አንዱ አይደለም። እየተመጻደቀ የሚፈርድብህ አንድ ሰባኪም አይደለም። ጉድህን ሁሉ በአደባባይ ገልጦ የሚያሳጣ አንድ ነቢይም አይደለም። ኃጢአተኞችን የሚያልፍ ጊዜያዊ ካህንም አይደለም። ድንጋይ ይዘው የሚዞሩ ፈሪሳውያንና ሰዱቃውያንም አይደሉም። ያድነ ፍቃዱን የሰጠ እንደ ቃሉ ልጁን ኢየሱስ ክርስቶስን ስላንተ አሳልፎ የሰጠው ሩህሩህ አባት እግዚአብሔር ነው። ይህን ብቸኛ የመዳኛ መንገድ ያዘጋጀልህ እርሱ ነው። ምክንያቱም የእግዚአብሔር ፍቃድ ሰዎችን ሁሉ እንዲድኑ እውነትን እንዲያውቁ ነው። እግዚአብሔር አንድ ነው። በመካከለም ሆኖ እግዚአብሔርና ሰው የሚያስታርቀው አንድ ነው። እርሱም ሰው የሆነው ኢየሱስ ክርስቶስ ነው። ሰዎችን ሁሉ ከኃጢአት ለመዋጀት ራሱን ቤዛ አድርጎ የሰጠው እርሱ ነው። ይህም ትክክለኛው ጊዜ ሲደርስ እግዚአብሔርን የማዳን ፍላጎት የሚያስረዳ ምስክርነት ነው። ወንድሜ ይህ እግዚአብሔር ፍቃድ ነው።